ተቀምጧል አይደለ? ወደ ታይ አሁን እዚህ የምታዩ ቦታ እዚህ ላይ ነው የሚያድሩት። እኛ ክላስ አለን ባላይ ድሎች ማለት ነው ክላስ ይዘናል። ሌሎች ይሁን እንደዚህ ነው የሚያድሩት። እናቴ ነው ምላቹ እዛ የተቀመጡት እዛ ጋር እዛ የተቀመጡት እዛ ነው የሚተኙት። አምሽተው እዛ ነው የሚያድሩት። እዚህ ነጭ መሬት ላይ ማለት ነው። እና ያሳዝናል ያሳዝናል። እንደዚህ ሆኖ ደግሞ እንደዚህ ሆኖ ውጭ ሆኖ እየበላ እየጠጣ ከረባቱን እያረገ እንደዚህ ነው እንደዚህ ነው። እኛ አንፈልግም። አንተ ነው የቆንኩልን ያለ ነው። አንድ ፊት አንፈልግም እኛ ቶ አንተንና እህቶቻችን ህዝቦችን ይቁምልን። ሌላ ቲቪ ስለኛ እንዲያወራ አንፈልግም በጭራሽ። እስከዛሬም ደግሞ ያወራልን ሰው የለም። እስከዛሬም ስለኛ የተናገረልን የለም። ለዚህ ብለን የምናልቅ ከሆነ እንለፍ ከሚያጨናንቁና ወንድሞቼ ከሚጨነቁ ማለት ነው። እና በጣም ያሳዝናል። አሁን ወደ መፍትሄ ሐሳብና ድምጽ አሰምቶ ወደ መንግስት ሐሳብ ማምጣት ሲቻል ተፋ ቁረጡ፣ ይሄ ውሸት ነው፣ ይሄ ሐሰት ነው፣ ይሄ ወሬ ነው እየተባለ እንዲያሉባልታ አያስፈልግም አያስፈልግም። ምን ልርዳችሁ? አይዟችሁ ምን ልርዳችሁ? ውጪ ያላችሁ ሳ ይሄን አቂማቸው ነገር ካለ ዩቲዩብ ተጠቃሚም የፌስቡክ ፔጅም ተጠቃሚ ምን ቲቪ ነኝ ምን ቲቪ ነኝ ብሎ የለለ ነገር የለም። ምክንያቱም እኔ እሸጠ መኖር ነው የሚፈልጉት የዘንድሮ ሰዎች የዘበኑ ሰዎች ማለት ነው። የሚገርም ነገር ለወንድሙ የሚያዝን ሰው የለም። ለምንድን ነው ይሄ የሆነው? እኔ እኮ ገና ይጻል ልጅ ነኝ። ይሄ ገና ይጻል ልጅ ነው። ለሀገሩ አስፈላጊ ነው፣ ለሱም ደግሞ አስፈላጊ ነው። ኢትዮጵያዊ ወደደን ጠላም አማራ አትለኝ፣ ኦሮሞ አትለኝ፣ ትግሬ አትለኝ፣ ሙስሊም አትለኝ፣ ክርስቲያና ክርስቲያን አትለኝ፣ አንድ ነን እኛ ወደደን ጠላም ኢትዮጵያዊ ነን። እውነት ነው። ያበጠ ይፈነዳታል እንጂ እኛ አንድ ነን። ማንም አይለየንም ማንም ሰው። ስለዚህ የሚቆረቆሩልን ካሉ እኛ ላይ ደውሎ አይዟችሁ፣ ምን እንርዳችሁ፣ ምንድን ነው የሚያስፈልጋችሁ፣ እስከቻለ ድረስ ምን አይነት ምልክት እናስተላልፍላችሁ፣ ከኛ ምንድን ነው የምፈልጉት ብሎ ለጠየቀን እናመሰግናለን። ለዚህ ካላለ ዩቱብ እንድታይለት የሆነ ነገር ጥፎ አቀናብሮ የሚለቀውን ሰው እዛው ገደል ይግባ፣ ገደል ይግባ። እንደዚህ አይነት ሰው ኢትዮጵያ ውስጥ እንዲኖርም አልፈቅድለትም። እኔ ከሀገራችን እንደዚህ አድርጎ ያወጣል ዘረኝነት ዘረኝነት ሰው ማጨፋጨፍ ፖቶሊካ ይሄ ነው። ሀገራችንን አሳጥቶን ቢኖርንም ሀገራችን ላይ ችለን መብላት አንችልም። ላባችን አውርደን ሰርተን ብንገባ ራሱ እረፍት አግኝተን አንቀመጥም። ለምን ይሄ ይሆናል? የኢትዮጵያ መንግስትስ ምን እያካሄደ ነው? ለምንድን ነው ሀገሪቷን የህግ በላይነት አስከብሮ ማንኛውም ሰው የማንም መብት እንዳይነካ ማንኛውም ሰው በብሔር መኖር እንዳለበት አስታውቆ ግርግሩ ነው ህዝብ ከመንግስት በላይ ነው እንዴ? አገሪቷ ኢትዮጵያ ለምንድን ነው የማትረጋጋው? በረምቻ በኩል ነው እናንተ የማትገቡት። ረምቻ እሺ፣ መንግስቱ ነው ረምቻ እያደረገ ያለ ወላ ህዝቡ ነው? እኛ ስለ ረምቻ ምንም የሚያገባ ነገር የለንም። የህግ በላይነቱን አስከብሮ አገሪቷን መምራት ካልቻለ የራሱ ጉዳይ። እኛ ፖለቲካ አይደለንም፣ ዘረኛ አይደለንም። ለኢትዮጵያዊ ትምህርት መሆን ነው እንደውም እኛ መሆን ያለብን። 6 ወራት እዚህ አንድ ቤት ተቀምጠን ክርስቲያን፣ ሙስሊሙ፣ ኦሮሞ፣ አማራው 6 ወር ነው የተቻቻለው። 360 ሰው አንድ ቤት። እኛ ኢትዮጵያን እናስተምራታለን ብለን ምኞታለን። እኛ ላይ መቀለድ እኛ ላይ ለምን ይቀልዳሉ? እኛ ፖለቲካ አይደለንም፣ ዘረኛ አይደለንም። እንደገና ምን አለ መሰለ ከጠቅላይ ሚኒስቴሩ አፉ የወጣው ማለት ነው በህግ ወጥ መንገድ የወጡት የእነሱ ነገር ገና እንሰራበታለን ከሚል ኢትዮጵያዊ ነን እኮ ያውቃል። ለምንድን ነው የማያዝንልን? ለምንድን ነው የማይታዘንልን? እኛ አልሰረቅንም፣ አልገደልንም። መስራት ነው የወጣ ነው፣ መስራት እርቦ ነው የወጣ ነው፣ የሚበላተን ነው የወጣ ነው ከሀገራችን። ምክንያቱም ወጣት ድርጅት ወጣት ያሳዝናል። ሁላችሁም ሼር አድርጉት፣ ሼር አድርጉ። ይቀጥላል መርሃ ግብራችን። አልጨረሱም እነሱ እና እንደዛ ነው። ይቅርታ እየተቆራረጠ ነው። እህቶቼ፣ ወንድሞቼ ተከታተሉ፣ ሼር ሼር አድርጉልኝ። አትቀልዱብኝ እናንተ መወዳችኋለሁ። እህቶቼ፣ አብሶ እህቶቼ በጣም ነው መወዳችሁ ከምንም በላይ። ሼር ሼር አድርጉልኝ እና እኛ መቀለጃ አይደለንም። እኛ መቀለጃ አይደለንም፣ ሰዎች ነን። ልንሰራ ነው የወጣ ነው። ደግሞ ስራችን ላይ እያለን በሽታ መጣ ሲባል አሃ የሰራናትን ባይናችን እንያት፣ እህቶቻችንን፣ አባቶቻችንን፣ እናታችንን
በአይን አይተን እንሙት የሚባል ተሰምቶ ነው እሱ ላይ ይፈቶ ወደ እግር ቤት የመጣው። ምክንያቱም መንግስት አለን በሚሆን መንገድ ተቀብሎን ይረከበናል መስሎን ነው። ጭራሽኛ እዚህ ካርት ሆነን በጎነን እኛ ምንድን ነን? ቆይ የምን ቤት ነን እኛ? መሆን የለበትም። በቃ ሰለቸን። አሁን እኔም ራሴ ውሸት ሰለቸኝ። ቢለቁ ካሉ ይንገሩ፣ ስለእናንተ መፍትሄ የለም ካሉ ይንገሩ። እኛ ደግሞ ሌላ እርምጃ እንወስዳለን። ምክንያቱም የመሞት እርምጃ ማለት ነው። ሌላ እርምጃ ምንም መፍትሄ የለንም እኛ። በቁልፍ ነገብናል። አብሮዬ ግዴላችሁም ተስፋ አትቁረጡ አይዟችሁ። ይሄንንም አሁን ነገ ከቪኦኤ ቮይስ ኦፍ አሜሪካ ይደውላሉ፣ ባንተ ቁጥር አንሳላቸው፣ ኢንተርቪው ላደርግ ይፈልጋሉ። በአማርኛ አብሽር፣ በኦሮምኛም በትግርኛም በሚቻለው በሁሉም ቋንቋ ኢንተርቪው ያደርጋሉ። እሱም ተጥቶልናል። እሱም ጋር ቀጥታ ከሰሚትም በቪዲዮ ከፈለጋችሁ አለበለዚያ በድላችሁ ብያችኋለሁና ምንም ችግር የለውም። ሁሉንም ስልጣን ምንም ችግር የለውም። ምንም ችግር የለውም። እኔ እዚህ ላሉት እስቲ ከቻልኩ ድረስ አብሽሩ እያልኩ ነው። ታገሱ፣ እንገባለን። እራሳችሁን አታጥፉ። ሽንት ቤት ሲገቡ በየጓደኛ በየምትተዋወቅ አንድ ሰው ሽንት ቤት ራሱን ብቻውን ገብቶ ራሱን እንዳያጠፋ ተከታተሉ እያልኩ እስከቻለ ድረስ ትምህርት እየተሳሳተን ነው። ግን አንድ ቀን ጠበቅን፣ ሁለት ቀን ጠበቅን፣ ሶስት ቀን ጠበቅን፣ ሰለቸን። አሁኑ የኢትዮጵያ መንግስት ከፈለገን ይቀበለን፣ በቃ ይቀበለን። ምክንያቱም ግዴታው ነው። ዛሬ አልተጀመረም ስደት መሳደድ፣ ዛሬ አልተጀመረም። ወንድሜ ህዝቦች ስሙኝ፣ ወገኖች ስሙኝ። እኔንም ማወቅ የፈለጋችሁ አብዱሮ መሐመድ ሰይድ እባላለሁ። ማንኛውም ሰው አልፈራም እኔ። ምክንያቱም እውነታዊ ነገር ለህዝቦቼ ተናግሬ መሞት፣ ያለው ውሸት ተናግሬ መሞት ነው የምፈልገው እኔ። ምንም አስጠልቶኛል መሮም ራሱ። ምክንያቱም የሰው ልጅ እቤት እያለው ክብር እያለው በሙቀት ወደ አይደለም እኮ እንደዚህ ራቁታቸውን የሚቀመጡት ሞቋቸው ነው፣ ችሎ አይለብሱም። ኧረ ፈጣሪ ጠይቃችኋል። ፈጣሪ ለፈጣሪ ስትሉ ለሰው ልጅ ማባትቷል። እስቲ ለነገ ቀብራችሁ ስትሉ ሼር አድርጉልንና ድምጻችን ይሰማልን። ስልክን ስጠን እያሉ ነው። አብድሮ እዚህ ላይ ስልክን ስጠን እያሉ ነው። ስልክን ንገረኝ እንደገና። ችግር የለውም። ስለ ሁሉም ነገር ማለት ነው። ሼር አድርጉልን። ድምጻችን ይሰማ። አረ በእናታችሁ እንለምናችኋለን፣ እስከቻለ ድረስ ሰላመኑልን።